ሸገር ካፌ ሸገር ካፌ ሸገር ካፌ በቅድሚያ ዶክተር ዳኜ በጣም ነው ማመሰግነው conflict and conflict resolution in Ethiopia the case of Kirio in Kuchi የሚል ጥናት ወረቀት በPHT ደረጃ ያሰናዱታልና አሁን ከጉጂ የተፈናቀሉ ብዙ የጌዲዮ ህዝቦች አሉ። እንደ ትልቅ የምርምር ተቋም እርሱም ደግሞ በዚሁ በጌዲዮና በጉጂ ማህበረሰብ ግጭት ዙሪያ ጥናት አድርጓል። በPHD ደረጃና የርሶ ጥናት ቀድሞ የተናገረውን አሁንም የደረሰበትን ውጤት ምን እንደሚመስል ምን መደረግ እንዳለበት አስፍሮታልና እስኪ ከየትን ጀምር ዶክተር ዳኒ? ዳኒ ሽብሩ ባላለው በአዋሳ ዩኒቨርሲቲ የአንትሮፖሎጂ ትምህርት ክፍል ባልደረባና የሶሻል ሳይንስ እና ሂዩማኒቲስ ኮሌጅ ዲን ነኝ። እንግዲህ ይሄ ጥናት እኔ ያደረኩት በ2013 በፈረንጆቹ አቆጣጥር 2012 እና 13 የፒኤችዲ ጥናት ነው። በጌዲዮና ጉጂ ግጭት ሩት ኮዞቹ ምንድናቸው? የመፍትሄ አቅጣጫዎችም እንደገና ደግሞ አሁን የተነሱት ግጭቶችም እዛ ላይ ፕሬዲክት አድርግ ያለሁኝ ወደፊት መንግስት እንደዚህ ካላረገ ስትራቴጂካል ቀየሰ ተመልሶ ይሄው ግጭት እንደገና ሊያገረሽ ይችላል የሚል እዛ ጽሑፍ ላይ ቢታይ በትክክል አሁን እየተፈጠረ ያለው ነገር ነው። እዛ ላይ የተገለጸ ነገር ነውና የተለያዩ ጻፊዎች በተለያየ መንገድ ሊመለከቱ ይችላል። አሁን እንግዲህ ከኤትኒክ ፌዴራሊዝሙ ጋር የተያዘ ነው። በኔ ጥናት መሰረት ያው የጂኦግራፊክ ባውንደሪ አከላላችን ቋንቋና ብሔረሰብን ማከለ ያደረገ ስለነበረ ድንበር ስንሰራ አንድም ብሔረሰብ ሙሉ በሙሉ ለይተክ ላይክ ጌዲኦን ከዚህ ወደዚህ ጉጆሮሞ ደግሞ ከዚህ ወደዚህ ብለ ለይተ ክሊርሊ ባውንደሪ መፍጠር አይቻልም። ይሄ ኤትኒሲቲ ትራንሴንድስ ጂኦግራፊክ ባውንደሪ ዶ ትራንሴንድ ጂኦግራፊክ ባውንደሪ ይባል። የተወሰኑ ሰዎች ላይክ ለምሳሌ ጉጂ ኦሮሞ ውስጥ የተወሰነ ጌዲኦ መቅረቱ አይቀርም። እንደገና ደግሞ ጌዲኦ ውስጥ የተወሰነ ጉጂ ኦሮሞ መኖሩ አይቀርም። ክልል ሲከለል የዛ አይነት ብዙም ጊዜ ብዙ ቦታዎች ላይ ከዚህ ድንበር ማይኖሪቲ ይፈጠራል። ምክንያቱም አሁን መስመሩ በሚሰመርበት ጊዜ ሙሉ በሙሉ እንደው ምልክ ዘይትና ውሃን እንደምትለየው ሰዎችን በብሔረሰባቸው እና በሚናገሩት ቋንቋ አንተ የኦሮሚያ ክልል ነህ፣ አንተ ጋምቢላ ክልል፣ አንተ ቤንሻንጉል፣ አንተ ደግሞ ደቡብ ክልል ነህ ተብሎ መለየት አስቸጋሪ ነው። ምክንያቱም የተወሰኑ ሰዎች ከዚህኛው ኦሮሚያ ውስጥ የተወሰኑ ጌዲኦች ይኖራሉ፣ የተወሰኑ ጉጂ ኦሮሞዎች ደግሞ ጌዲኦ ውስጥ ይኖራሉ እና እነኚህ ማይኖሪቲ ይፈጠራል ማለት ነው። በየትኛውም ክልል አሁን አማራ ክልልና ቤንሻንጉልን ብትመለከት፣ አማራና አፋርን ብትመለከት፣ ወይም ትግራይና አማራን ብትመለከት እንደዚሁ ይሄ አከላለል ማይኖሪቲን በየቦታው ይፈጠራሉ ኢን ተርምስ ኦፍ ነምበር በቁጥር። ስለዚህ እነዚህ ማይኖሪቲ የሚባሉት ለምሳሌ በኦሮሚያ ውስጥ የተወሰኑ ጌዲዎች የሚኖሩት ዲስክሪሚኔት ተደረገን ማርጂናላይዝ ተደረገን ከትምህርት ከጤና ከተለያዩ የፖለቲካ ስልጣን እንደሌላው እንደ ማጆሪቲው ስልጣን አላገኘንም፣ የትምህርት እድል እየተሰጠን አይደለም፣ እኛ ቀበሌ ውስጥ መንገድ እንደልብ እየተሰራ አይደለም የሚል ተበድለናል፣ ማርጂናላይዝ ተደርገናል የሚል ስሜት ይኖራቸዋል። እዚህም ላይ ደግሞ ጌዲኦም ውስጥ የተወሰኑ ጉጂዎች ይኖራሉ። እነዚህም እንደዚሁ ማይኖሪቲ ይፈጠራል። ከዚያ በኋላ ማርጂናላይዝ ተደርገናል ከትምህርት ከጤና ሌላው ማጆሪቲው ጋር ጤና ጣቢያ ተከፈተ፣ ትምህርት ቤት ተከፈተ፣ እኛ ጋር ግን ምንም አልተከፈተም፣ ምንም አልተደረገልንም የሚል ነገር ይፈጠራል። ስለዚህ እነዚህ ነገሮች ደግሞ ማይኖሪቲ ግሩፖች ምን የሚል ነው ፓርቲኩላርሊ ቀርጫ አካባቢ በዚህ በምዕራብ ኦሮሚያ ነው ቀርጫ ለቡሌሆራ ወይም ለሀገረ ማርያም ቅርብ ያለ ወረዳ አካባቢ ነውና እዛ አካባቢ ላይ ቀርጫ ወረዳ ውስጥ የተወሰኑ ጌዲዎች የሚኖርባቸው ቀበሌዎች አሉ። እነዚህ ናቸው እዛ አካባቢ ተበደልን ሲሉ የነበሩት። እዚህም ደግሞ ወደ ወናጎ አካባቢ ደግሞ እንደዚሁ ጉጂ ኦሮሞዎች የነበሩበት አሁን አባ ወረዳ የተከፈለ ከዲላ
ገና ከዲላ ወጣ ስትል ጓንጓ የምትባል አካባቢ ላይ ያን የነበረው አድሚኒስትሬሽን ልክ ከህገ መንግስት አውጆ በ1987 እና 85 ነው ሁለት ጊዜ ነው በጌዲዮና በጉጂ ማከል ሲሪየስ ሆነ ግጭት የተፈጠረውና በዛን ሰዓት ማይኖሪቲ ማጆሪቲ የሚል ነገር ነው የተፈጠረውና እነዚህ ነገሮች እየቆዩ ወዴት መሄድ ጀመረ? እዛው ቅርጫ አካባቢ ያሉ ልዩ ወረዳ ለምን አይሰጠንም? በጉጂ ውስጥ ያሉ የጌዲኦ ቀበሌዎች ምን የሚል ነገር ልዩ ወረዳ ኦር ስፔሻል አድሚኒስትሬሽን በዛው ውስጥ ይሰጠን የሚል ራሳችን ማስተዳደር አለብን በራሳችን ቋንቋ መነጋገር አልቻልንም ተበደልን ተጨቆን ምናምን የሚል እዚህም እንደዛው። ስለዚህ ይሄኛው ወገን ጥፋተኛ ነው ይሄኛው ወገን ጥፋተኛ ነው ማለት አይቻልም። አንዳንድ ጽሁፎች ላይ አንድ ወገን ተበዳይ አንዱን በዳይ እኔ በኔ ጽሁፍ ላይ ግን እኔ እስካየው ድረስ ማይኖሪቲ ሁሉም ቦታ ላይ ስላለ የዚህ አይነት የመከፋት ነገር አለ። እነዚህ ናቸው ለችግሩ መፍቴ አሚን ለችግሩ ምክንያት የሆኑትና በወቅቱ ይሄ ባህላዊ የእርቅ ስርዓትም ተሙከራ ተርጓል በ1995 ነው። ስለዚህ ባህላዊም እንደገና ደግሞ ክልሎቹ ከፌደራል የፌደራል ጉዳዮች ሚኒስተር ወይም የፌደራል መንግስቱም በግጭቱ ጣልቃ ገብቶ ከዚያ በኋላ ይሄ ምንድነው ሪፈረንደም እንዲደረግ ተወሰነ በመጀመሪያው ግጭት ወቅት። ከዚያ በኋላ የተወሰኑ ቀበሌዎች ወደ ጉጂ ኦሮሞ ከጌዲኦ ይገባሉ የተወሰኑ ደግሞ በጉጂ ኦሮሞ እጅ የነበሩ ወደ ጌዲኦ በዚህ በሪፈረንደሙ ውሳኔ ተሰጥቶ ከዚያ በኋላ እርቅ ተደርጎ የሆነች አሁን አላስታውሳትም 7567 ዓመት ስለሆነ ሆነች አካባቢ ላይ ድንበር ሜዳ ላይ እርቅ ስርዓት ተደርጎ ከብት ታርዶ በጉጂና በጌዲኦ ባህላዊ የእርቅ ስርዓት ተፈጽሞ ተለያየ። ከተለያየ በኋላ ነው እንደገና አፍተር ሰም ታይም እንደገና ሁለተኛ ግጭት የተነሳው። ምክንያቱም እነኚህ ወደዚህ ቀበሌ የገቡአሉ ከጉጂ ወደ ጌዲኦ የገቡ ቀበሌ የጉጂ ነዋሪዎች ያሉበት አለ ከዚህም እንደገና ደግሞ ወደዚህ የገቡ ነበሩና እነኚህ ናቸው አሁን ማይኖሪቲ ሆኖ ተፈጠረው እንደገና ለሁለተኛው ግጭት። ማለት ሪፈረንደሙ ፉል ሶሉሽን ኮ ዊን ዊን 100% ሬር ነው። ሁለቱም አካባቢ በሪፈረንደም ሳቲስፋክሽን 100% አይገኝም። እንደዚህ አይነት ነገር ስለሆነ የተወሰነውን ክፍል ደስተኛ ይሆናል ደስተኛ የማይሆንም ከሁለቱ ወገን ይፈጠራልና ያ ነገር ነው። አሁን ቆይቶ እንግዲህ የቆየ አሁን በቅርብ የተላይ ምን ሰማው ነገር አለና ከዛ ፊት ድጋሚ ሆነ ከሪፈረንደም በኋላ እንዴት ሆነ? ያው ምልክ ከሪፈረንደሙ በኋላ ግጭትም ኮ ሰው ሞቷል ሪፈረንደም ተደርጎ ከዛ በኋላ በዚህ ጉዳይ ላይ አግባብ አይደለም እናምን ተብሎ የእርቅ ስርዓት ነው የተፈጠረው። እርቅ ስርዓት ተደረገ። ከዚያ በኋላ አባገዳዎች የጌዲኦም የጉጂም አባገዳዎች በጉጂና በጌዲኦ ድንበር አካባቢ ወደ ሀገረ ማርያም ቀረብ ብሎ በሁለቱ ድንበር አካባቢ አንድ ያለች ሜዳ ላይ ከብት ታርዶ የሁለቱም ክልል ባለስልጣናት ከፌደራል መንግስቱም ሰዎች ተገኝተው የእርቅ ስርዓት ተደርጎ ነው ከዚያ በኋላ ያበቃ ድጋሚ። ከዛ በ2012 አካባቢ እኔ ራሱ ጥናት እዛው ያረኩኝ እኔ ራሴ እዛው ያለሁኝ የተፈጠረ ነገር ምንድነው ገደብ የምትባል ከተማ ውስጥ ያለሁኝ 13 የጨረስኩበት ነው 12 መጨረሻ አካባቢ ከአምስት አመት 6 አመት በፊት ነው 2013 12 አካባቢ ነውና እዛው ገደብ ላይ እኔ ጥናት ያረኩ ያለሁ ከገደብ 5 ኪሎ ሜትር አካባቢ ላይ ሽማግሌዎች ተሰብስበዋል እንደገና ግጭት ተፈጥሮ ምናምን የሚል ነገር ሰምቼ ሄድኩኝ። እና ምንድን ነው ሄጄ ጉዳዩን ስመለከት ቅርጫ ላይ ባንዲራ ተሰቀለ። ይሄ ጦር ከፈታው ወሬ ፈታው የሚባል ነገር አላለም እና ቅርጫ ላይ የደቡብ ክልል ባንዲራ ተሰቀለ ቅርጫ ለደቡብ ክልል ሊሰጥ ነው ኢትስ ሮንግ ያልተፈጠረ ነገር ከዚያ በኋላ ምን የሚል ነገር ነው የተፈጠረው። ስለዚህ አሁን መተው ሊያባሩ ነው እና ጉጂ ውስጥ ያለ ጌዲኦ ወደ ጌዲኦ በሚሽቱ ሰው ተጓጓዘ ጌዲኦ ውስጥ ያለ ደግሞ ጉጂ ወደ ራሱ ዲፕ ወደ ውስጥ የመግባት ከዚያ በኋላ
ሜስድ አፕ አካባቢ ሆነ በከብት ጩ አያ እኔ ራሴ ተመርክቻለሁ። እንደው ፒክቸሮቹ ምኖቹ ሁሉ ላሳይ ይችላልው በወቅቱ እስር ቤት ሁሉ ሰዎች ሐሰት ወሬ ተናገሩት ሁሉ ሰዎች ተወስተው እስር ታስረው ምናምን ገረብና የሀገረ ማርያም ቅርጫ ምናምን አስተዳዳሪዎች አባገዳዎች ሽማግሌዎች ያካባቢ ሰዎች ተገኝተው ከዚያ በኋላ ምንም መሰረት በሌለው ወሬ ያወሩና ህዝቡን ለግጭት ያነሳሱ ሰዎችም ታስረው ከዚያ በኋላ በሰላም ነው እንትን ያለውና ይሄ ነው እንግዲህ በየ አሁን ሪሰንትሊ እኔ ራሴ የተሳተፍኩበት ያለ ጥናት አለ ትልቅ ጥናት በዲአርሲ ዴንማርክ ሪፊጅ ካውንስል እነሱ እዛ አካባቢ እርዳታም እያደረጉ ያሉ ድርጅቶች አሉ። እኔ ራሴም የምሳተፍበት ጥናት እኔም አንድ ሌላ ባልደረባም ከግ ዲፓርትመንት ከኛ ጋር አንድ ባልደረባና ከዲላ ዩኒቨርሲቲ ማንድ የሚሳተፍ ሰው ያለበት እኔም መራው ሪሰንት ኮዙ ምንድነው የሚል ጥናት ለማጥናት ዝግጅት ላይ ነው ያለነው በአሁኑ ሰዓት። አሁን እንግዲህ እንደተባለው ተደጋጋሚ የሆነ ግጭት ነው ያለው። ምን ቢደረግ ነው የሚበጀው? ወደ ኋላ ላይ መንግስት ይሄን ጥናት አላየው ምን ማድረግ አለበት ወደሚለው ላይ እንመጣለን። አሁን ምን ቢደረግ ነው የሚበጀው? ምን መሰለህ አሁን ማይንድ ሴቲንጋችን ላይ ነው ችግሩ ያለውና የፖፕሌሽንም ችግር አለ። ፖፕሌሽን የጌዲኦም አካባቢ ያለው ፖፕሌሽን ኤክስፕሎድ ያደረገ ነው። አግሪካልቸራሊስት ናቸው ጌዲኦች። እዛ አካባቢ ደግሞ ጉጆሮሞ አካባቢ ያሉትም ሰሚ አግሪካልቸራሊስትና አርብቶ አደር አካባቢ ነው። ስለዚህ ከዚህ ኤክስፓንድ የማድረጉ ነገርም አለ። ሁለቱም ሶሳይቲ በበጎ ጊዜ የነበራቸውን ታሪክ በመተመለከትበት ጊዜ ያንድ አባት ልጆች ናቸው። ስቶሪካል እንትናቸውን ስትመለከት ጌዲኦና ጉጂ ሽማግሌዎችን እኔ ጌዲኦን አባገዳ ማነጋግር ያለው ጉጂ አባገዳን ማነጋግር ያለው ተጋብተው ተዋልደው በፍቅር የሚኖሩ ህዝቦች ናቸው። እና ጉጆ እና ቦሩ ደረሶ የሚባሉ ሰዎች ጉጂ፣ ቦረና እና ጌዲኦ። ደረሶ ማለት በፊቱ የጌዲኦ አባት ስም ነው። እና እነኚህ የአንድ አባት ልጆች ናቸው። እና ተዋልደው ተጋብተው በጋራ አባገዳ የሚጠቀሙ እንደገና ደግሞ አንድ ቃሉ ብቻ ሃይማኖታዊ መሪ አንድ ጌዲኦም ጉጂም ያላቸው አንድ ቃሉ ነው። በእነዚህ የሚመሩ ናቸውና አባቶችን በመጠይቅበት ጊዜ በተለይ የጉጂ አባገዳን ወደ ሀገረ ማርያም አካባቢ ገጠር ገብቼ አናግሬያቸዋለሁና እኛ ጌዲኦ ኢቭን በየትኛውም መንገድ ጉጂ ጌዲኦን አይገልም። ወንድሙን እንደገደለ ነው የሚቆጥረው። በጉጂ ጌዲኦና ጉጂ ተጋብተው ተዋልደው በብዙ ነገር ተፋቅረው የሚኖሩ ናቸውና አባቶች ሲናገሩ፣ አሁን ደግሞ ያለው ጄኔሬሽን በመተመለከትበት ጊዜ የባህላዊ ስርዓቱም ይሄ ሂስቶሪካል ባክግራውንዱንም ወጣቱ አይመለከትምና በተለያየ ምክንያት ግጭቶችንም ፖለቲሳይዝ የማድረግ ነገር ከማንነት ጋር የማገናኘት ሀገረ ማርያም ላይ ወይንም ገደብ ላይ ወይም ይርጋ ጨፌ ላይ ወይም ክብረ መንግስትም ይሁን ኤልስዌር ሁለት ሰዎች እንደ አጋጣሚ ሆኖ አንዱ ጉጂ አንዱ ጌዲኦ ቢሆን ወይም ሁለት ጌዲኦች ወይም ሁለት ጉጂዎች ቢጣሉ ማን በቀልና ከበደ ሳይሆን ማን ነው የሚለውን ነገር የመመልከት በአሁኑ ጊዜ ሁሉንም ነገር ወደ ብሔረሰብ አድርጎ የመመልከት እኛ እንግዲህ በአገር ደረጃ አይደለም ፓን አፍሪካኒዝም እየታሰበ ባለበት ሁኔታ ወጣቱ ታሪክን አለመመልከትና ያንዳንዱን ነገር ፖለቲሳይዝ አድርጎ የመመልከት ነገር እንደገና ኢትዮጵያ ትልቅ አገር ነው ለሁሉም ይበቃል። አይደለም ጌዲኦና ጉጂ ያንድ አባት ልጆች ቀርቶ ጉጂ ኦሮሞ አዳፕት ያደርጋል ከሌላ ብሔረሰብ አይደለም ከየትኛው ምጥ በጡት በምን አብሮ ማሳደግ። ጌዲኦ በጣም የዋህ ጥሩ ህዝብ ነውና ሰፊ ለምለም መሬት ያለው ህዝብ ነው። ለማናቸውም በፍቅር ቢኖሩ ለማናቸውም የሚበቃ መሬት ይዘው ይያሉ። በተለይ አሁን ፓርቲኩላርሊ እኔ ችግር አለ የሚለው በትልቆቹ በአባቶቻችን ጊዜ ባሉ ሰዎች ሳይሆን በተለይ ወጣቱ ኢሞሽናል የመሆን ጉዳዩ ምን እንደሆነ ሁሉ ሳቅ በሆነ ምክንያት ኮድን ጣላን ይችላልን የእናት ልጆች ካንድ ማጸን ወጡም ሊጣሉ ይችላሉና ሁለት ሰዎች በሆነ ነገር ሲጣሉ ቶሎ ፖሊሳይዝ አድርጎ የተገኘ ነገር ሰው ለመግደል ለተለያዩ ሜጀሮችን ለመውሰድ የሞጣቱ ነገር ነው። በአሁኑ ሰዓት ትልቅ ችግር እየፈጠረ ያለውና ማስተማር ነው
ማስተማር ወጣቱን ማስተማር እንደገና ደግሞ ባህላዊ ይሄ ካስተማሪ ሲስተሙን መንግስት ሪኮግኒሽን ሰጥቶት በዛ ላይ የመስራት ትምህርት ቤቶች ድረስ ወርዶ የመስራት የጋራ የሆኑ ይሄ አሁን ፒስ ቢልዲንግ ደረጃ መሄድ አለበት። ኮንፍሊክት ሪዞልቭ ማድረግ ወይም ማኔጅ ማድረግ ብቻ ሳይሆን ከማኔጅመንት ወደ ሪዞሉሽን ከዛም ወደ ፒስ ቢልዲንግ የጋራ ኢንፍራስትራክቸሮችን በጋራ መንገዶችን በጋራ መስራት የንግድ ተቋሞችን እዛ አካባቢ ወጣቱን እንግዲህ ያው ማለት አይዲል የሆነ ወጣት ፖቴንሻል እንትን ነው ፖቴንሻሊ በደንብ ምል ፋብሪካ ኢንዱስትሪውን የሥራ ዕድል ፈጠራው በየቦታ ላይ ከሌለ በገዲው አካባቢም ጉጂ ኦሮሚያም አካባቢ ሄደ ስትመለከት ፖፑሌሽኑ በጣም ኤክስፕሎድ ያደረገ ነውና ይሄንን በተለይ የኢትዮጵያ ሶሳይቲ ደግሞ ከ65 በላይ ወጣት የተገነባ ነው። ይሄን ወጣት ስራ በስራ ጥንደው ወደ አገር ወደ ልማት እንዴት ካላረከው ፖቴንሻሊ ዴንጀረስ ነው። ስለዚህ ያውን እኛ ምንለው የማስተራቅ ምናምን ሩት ኮዙን ሳንመለከት ዝም ብሎ ከላይ ሄዶ የመመርከቱ ነገር ሳይሆን ራብን ማጥፋት ችግርን ማጥፋት ልማትን ማምጣትና ወጣቱን የሥራ እድል ከፈጠር ሥራው ያለበት ሰው ለጥል ጊዜ የለውም። ስለዚህ መደረግ ያለበት ነገር ምንድነው? መንግስት ላይ የሥራ እድል አሁን እዚህ ላይ አዋሳ ላይ ኢንዱስትሪያል ፓርክ የሚወጣውን ወጣት ሥራ ይዟል። በቃ ይሄ ወጣት ሰላም ነው የሚፈልገው ሥራ አለ። ስለዚህ ዲላ አካባቢም ኢንዱስትሪ ፓርክ ወር ሳምቲንግ እየተሰራ ያለ ይመስለኛል። እዚህ ይርጋለም አካባቢ አግሮ ኢንዱስትሪ ሳምቲንግ ፋክተሪዎች ይሄ ወደዚህ የመግባት ረሃብን የራበው ሰው ፍቅርን ማያውቅም። የራበው ሰው ወደ ዝርፊያ ከራበኝ ቀምቼ እበላለሁ እንጂ እየራበኝ አልሞትም የሚል ስሜት ነው የሚመጣውና አንድ የደርግ መቶ አለቃ የነበረ ወጣት ይርጋ ጨፌ ላይ አነጋገርኩት እኔ እና ምንድነው አሁን በቅርብ አሁን ከለውጡ በኋላ በደርግ ሰራዊቶችን መንግስት አነጋግሯል እና ፊዚካሊ ፊት የሆኑትን ወደ መከላከያው ተመልሰው የሚገቡበትን ሌሎችን ደግሞ ተጥለው የቀሩትን ደግሞ ጡረታም ቢሆን ሰምቲንግ ኮንሲደር እንደሚያደርግ መንግስት ከተነገረ በኋላ በዛ ስብሰባ ላይ የተሳተፈ የደርግ ወታደር መቶ አለቃ የነበረ ሲነግረኝ ምን አለኝ መሰለ እንዴ እዛ ስብሰባ ላይ ገንዘብ ተከፍሏችሁ በጥብት ታነሳላችሁ ምናምን እንባላለን። እኔ እኮ በላውን ያጣሁ በውስጥ የማደርሰው ነኝ። አሁን በለውጥ ስርዓት ውስጥ መንግስት ደግሞ ሪኮግናይዝ አድርጎ ጠርቶኝ አመስግኖኝ ለሰራው ስራ ደሞዝ ሰጥሃለሁ፣ አቅም ፊዚካሊ ፊት ከሆንክ ወደ ስራ መልሰሃለሁ ሲለኝ በጣም ደስ ብሎን አለቀስን። እና ዩሲ ስራ ፈት ከሆንክ የምትበላው ከሌለ በሁሉም ኢቭል ነገሮች ውስጥ ለመኖር ስትል መግባትህ አይቀርም። ስለዚህ ለመንግስት ይሄ የማስተማር ትምህርት ማይንድ ሴቲንግ ሰላም ጠቀሜታን ማስተማሩ ወሳኝ ነው። ሁለተኛ ለወጣቱ የስራ እድልን የመፍጠር፣ ሶስተኛው ይሄ አሁን የዚህ ባህላዊ የኛ ይሄ እንትኖቻችን እሴቶቻችን እየተሸረሸሩ ነው። ሰውን የማክበር የትልቅ ሰዎችን የመስማት ያለፈን ታሪክን በአብዛኛው አምሴን ኦል በአብዛኛው ስለ ሮናልዶ እና ሜሲ የሚያቀውን ያህል ስለ አክሱምና ስለ ላሊበላ ወይም ስለ የስልጣኔ እንትኖቻችን ወደ ኋላ ሄዶ አቅም ለማወቅም ፍላጎት የለውም። ስለዚህ people are busy browsing mobile እና ሶሻል ሚዲያ ላይ የመጠመዱ ነገር እነኚህ ነገሮች ላይ ነው። አሁን በተለይ ሶሻል ሚዲያ ላይ ደግሞ የሚራገቡ በሬ ወለደ ተብሎ እስከ እኔ አይ ዶንት ኖ የሌለ ነገር በመጻፍ አንዳንዱ ሶሻል ሚዲያን ከፍቶ ዝም ብሎ ሼር የሚያደርጋለ ላይክ የሚያደርጋለ እነኚህ ነገሮች ላይ የሶሻል ሚዲያን ማጠቃቀሞቻችን ላይ ትምህርት የሚሰጥበት መካኒዝም እዛ ላይ አንድ ሶሻል ሚዲያን በተመለከተም ትልቅ ስራ መስራት አለበት። አንዳንዴ እንዲያውም እኔ to the extent እንደው የተወሰነ ያህል ቻይናዎች እኮ ፌስቡክ የላቸውም፣ ግን they are leading big country ቻይና አሁን the second biggest economy ናት በአለማችን። እና ከምን ተነስተው ነው እዛ ጋር ያደረሱት? በወሬ አይደለም። ተማሪው የኔ ልጅ ሞባይልን ማኒፕሌት የሚያደርገውን ያህል እኔ አላቅም ህፃን ልጅ። እና ስለዚህ ሶሻል ሚዲያንም አንዳንዴ ብሎክ ማድረግ አገርን የሚበትን ሰላምን የሚያደፈርስ ሁለት ወንድማማች ብሔረሰቦች ላይ ሮንግ ነገርን የሚያመጣ ነገርን ሰምተን እኔ አሁን 50 ሰው ማቆ ላይ ሼር ባረግ ኦር ላይክ ባረግ 50 ሰው ጋር ይደርሳል። 50ውም ሰው አት ኤ ታይም ከዚህ ሀገር ዓለም ጥግ 5 ደቂቃ ባልሞላ ጊዜ ውስጥ ብሎክ አረግን። ግን አንተ ምንም አራታችንን ብሎክ አረግን አገርን የሚበትን ሰላምን እንትን የሚል ሁለት ብሔረሰቦችን ወይም ግጭትን የሚያበረታቱ ነገሮችን በየራሳችን ሚና ብሎክ ያደርግን ለማስወገድ በእንጥር
እንደገና ወጣቱ ማይንድ ላይ ብዙ ቢሰራ ወጣቱ ቆም ብሎ ራስን እንዲያይ ከኢሞሽን በተለይ የጸዳ እንዲሆን ሚዲያው በተለይ በጣም ትልቅ ሚዲያ በተለይ ሶሻል ሚዲያው ብቻ ሳይሆን ብዙን ጊዜ ደግሞ ሌላው ከሶሻል ሚዲያው በዛ አይነት ነገር ሶሻል ሚዲያ ላይም ስራ ቢሰራ ጥሩ ይመስለኛል። ሌላው በአገር ደረጃ የምንከተለው ፍሎሶፊ ፋየር ፋይቲንግ አፕሮች ነው። ይሄ ፋየር ብርጌድ አፕሮች አንድ ነገር ከተፈጠረ ችግር ከተፈጠረ ካበቃ በኋላ ሰው ከመውተ መናምን ከተቃጠለ በኋላ ከዚያ በኋላ እሳት አደጋው መኪና ይመጣል። እሳት አደጋው መኪና ነው ሰው እንት የሚለውና እኔ ይሄ አካሄድ እስከምን እንደሚያደርሰን መንግስት ሁሉ ነገር ካበቃለት በኋላ አሁን ሌላ ኢቭን አሁን በጌዲኦ ላይ አሁን የደረሰውን ችግር በቴሌቪዥን ስንመለከት ዘግናኝ ግን የጌዲኦ ህዝብ ተርቧል ምን ተብሏል ሲባል ስሎንግ ይጎ እዚህ ደረጃ ላይ ከተደረሰ በኋላ መሄድ ሰው ከመውተ እዚህ ያህል በቴሌቪዥን የምናየው ነገር ከተፈጠረ በኋላ አፕሪሼት ጠቅላይ ሚኒስትሩ መሄዱ ጥሩ ነው። ብዙ ለውጦችን አመጣዋል። ግን አንዳንድ ነገሮች የትም ቦታ ላይ ችግር ተፈጥሮ ጉዳት ከመድረሱ በፊት ፕሪኬሽን መካኒዝም መከተል ይሄ ፋየር ፋይቲንግ አፕሮች ያለፈበት ነው። ስለዚህ መንግስት እኮ የደህንነት ተቋሙንም ከላይ እስከ ታች ማድረስ ያለበት ይመስለኛል። የደህንነት ተቋሙ ይሆናል በአሁኑ ሰዓት። ስለዚህ ፌደራል ላይ ብቻ ሆኖ ክልል ላይ ከሌለ ወረዳ ላይ ቀበሌ ላይ የደህንነት ተቋሙ ምን ችግር አለ? የዚህን ያህል ሰው ተርቧል፣ የዚህን ያህል ሰው እንዲሆናል የሚለውን ነገር ቶሎ ፊድባክ ሰጥቶ ችግሮች ከመፈጠራቸው በፊት መድረስ እነኚህ ነገሮች ላይ ጠንክሮ ቢሰራ አይደለም አሁን ለምናነሳበት ለጌዶና ለጉጂ ግጭት ብቻ ሳይሆን አክሮስ ዘ ካንትሪ ያሉ ችግሮችን በቀላሉ መፍታት ፋየር ፋይቲንግ አፕሮች ይቁም፣ ፋየር ብሪጌድ አፕሮች ይቁም፣ የደህንነት ተቋሙን መንግስት ይጠቀም። ከዚያ በኋላ ችግሮች ከመፈጠራቸው በፊት መንግስት እየደረሰው የመከላከያ እርምጃዎችን መውሰድ አለበት የሚል እምነት አለኝ። ዶክተር ዳኝ እንግዲህ እርሶ በፒኤችዲ ደረጃ ጥናቶችን በጌዲኦና ጉጂ ላይ መሰረት አድርገው ሰርተዋል እና ምን ነበር ያነሳሳዎት? ለምን ሊያተኩሩበት ፈለጉ? ውጤቱንስ እንደጠበቁት አገኙት? ትዝ ይለኝ እንደሆነ ኤትኒክ ፌዴራሊዝም በ1995 ነው በ87 በእኛ አቆጣጠር ከመንግስት ከታወጀ በኋላ ከ50 በላይ በተለያየ ቦታ ላይ ይሄ ኤትኒክ ግሩፕ ከዚህኛው ጋር ይሄ ከዚህኛው ጋር ጉጂ ኦሮሞ ከደራሼ ጋር ደራሼ ከአማሮ ኬሎ ጋር እያንዳንዱ ብሔረሰብ በተለያየ ቦታ ሶማሌ ብዙ ቦታ ላይ ችግሮች ነበሩ። እንደገና ደግሞ ጌዲኦ ላይ ጌን እንዳጌን ሂስቶሪካል እንትኑን ስትመለከት ወንድማማቾች መሆናቸው የአንድ አባት ልጆች ከመሆናቸው ቅርብ ስትኖር ግጭቶች ይኖራሉ። ጉጂና ጌዲኦ በተለያየ ጊዜ ዱሪንግ ማይ ያንግ ኤጅ ታይም ራሱ ችግሮች ነበሩና ሩት ኮዙን ለማወቅ እንፈልግ ነበረ። ያ ነው ምክንያት የሆኑ። ሌላው ያው ኤትኒክ ፌዴራሊዝሙ በታወጀበት ጊዜ ግጭቶች መብዛታቸው እሱ ብቻ ሳይሆን አዲስ አበባ ውስጥ ራሱ እኮ አዲስ አበባ ዩኒቨርሲቲ ኮንፍሊክት ኤንድ ፒስ ስተዲስ ራሱ ተቋቁሟል እና ያለ ምክንያት አይደለም። ዲማንድ ሲኖር ነው እሱም የተከፈተውና አንዱ ምክንያት ምንድን ነው በተለይ በጌዲኦና በጉጂ ዛካቢ ምን ይጋጨፌ ልጅ ነኝ እኔ ይጋጨፌ አካባቢ ኖር ስለነበረ ሁለቱ ሶሳይቲንም በደንብ ጠንቅቄ ስለማቅ ያ ነው በዛ ጥናት ያነሳል። ዶክተር ዳኝ እንግዲህ እርሶ ጥናቱን ቀድሞ ከማድረጎት በፊት ችግሩን በደንብ ያውቁታል። ይሄንን ጥናት ሲሰሩት በሁለቱ ህዝብ የሰሩት ጥናት ምክርና የሚበጅም መደምደሚያ ሐሳብም አለውና ይህ ሐሳብና የተደከመበት ምክር ለምን ውጤት አላመጣም? ለምንድን ነው ዛሬም ይህንኑ ችግር መፍታት ያልቻልነው? እኔ እኮ ጥናቱን ሳጠና ሪኮመንድ ያደረኩት መንግስት ዌብሳይት ላይ አለ ጥናቱ፣ በእኔ ስም ብጽፍ ታገኘዋለህ። ኮንፍሊክት ኤንድ ኮንፍሊክት ሪዞሉሽን መካኒዝም ሲን ኢትዮጵያ ዘ ኬዝ ኦፍ ጌዲኦ ኤንድ ጉጂ ይላል። ኦፕን ነው፣ እዛ ላይ አለ። ይሄ ችግር መንግስት ቶሎ ትኩረት ሰጥቶት መፍትሄ ካልሰጠው ኢኒ ፊውቸር ግጭቱ ሪላፕስ ሊያደርግ ይችላል ሰው ላይ። ስለዚህ እየተሰጠ ያለው አንዳንዱ መፍትሄ ምን አይነት ነገር አለ መሰለክ፣ እዚህ ሀገር ውስጥ በአብዛኛው ፌዴራል መንግስቱ የሚጠቀመው መካኒዝም ሪፈረንደም ነው። ሪፈረንደም ሁሉንም ሰው ላያስደስት ይችላል። ከዛ በኋላ ደግሞ ሂስቶሪካል ባክግራውንዱንም አንዱን በእንትን ብቻ አይደለም እኮ ሪፈረንደም በውሳኔ ድምፅ ስትሰጥ በቁጥር ነው ስንት ሰው ኮሮጆም ሊሰረቅ ይችላል። ሂስቶሪካል ባክግራውንዱን ሙሉ ማየት ያስፈልጋል። ገባ? በሪፍረንደም የአንተ ንብረት ወደ እኔ ሊመጣ ይችላል፣ እኔም ሰው ላደራጅ ይችላለሁ፣ ማኒፕሌት ሊደረግ ይችላል ቴክኒካሊ ራሱ። ስለዚህ ሪፍረንደም ቴክኒካል ነገር ነው።
ከቴክኒካል ነገሩ ውጪ ኳሊቴቲቭ ስራ መስራት አለበት የሚል እምነት አለኝ። የፍሬምደም ሳኔ ብቻ ሳይሆን ሂስቶሪካል የሆነ ነገሩ ሂስቶሪካል አታችመንቱ የሶሳይቲ ምን ይመስላል? እንዴት ብናረግ ይሻላል? በጂኦግራፊክ እንትን መክፈል ይቻል ነበር ወይ? ወይስ ባውንደሪ ከፍሎ ይሄንን አንተ በየረሰብ ዝሂድ አንተ በየረሰብ ዝሂድ የማለቱ ነገር ጠቃሚ ነበር ወይ? እኔ ቱ ዛት ኤክስቴንት ነው ኮስቺን ማረገው። ኤትኒክ ፌደራሊዝም ነበር ወይ መሆን የነበረበት? ጂኦግራፊክ አይቻልም ነበር ወይ? ለነኛ አሁን ከክት የተለያዩ ሁሉም አብሮ ይኖር የነበረ ግጭት ውስጥ ከገባ ምንድነው የኔ መከተለው ፍልስፍ ይዋና እዛ ላይ ችግር አለ ወይ ብሎ እሱን ማየት ይቻል ነበር ባይኒ። ስለዚህ ኤትኒክ ፌደራሊዝም ለኔ እዛ እንትን ላይ ኤትኒክ ፌደራሊዝም ቻፕተር ነበር ያዝኩ እና እሱ አንዱ ችግር ነው ባይኒ በወቅቱ ለዛ አካባቢ ለተፈጠረው እንትን የተወሰደውም የሪፈረንደም እንትን አንዳንዴ ከዛ ከጽፉ ላይ በዲቴል እንደተጠቀሰው የፌደራል መንግስቱ ኃይልም መጣቀሙን ምናምን ነገር ይናገራል። ሌላው ዋናው ነገር ለጌዶና ለጉጂ ግጭት ዋናው ምክንያት ኤሊቶች የተጫወቱት ሮል ነው። የፖለቲካ ኤሊቶች እነኚህ ስልጣን ፈላጊዎች በሁለቱም ብሔረሰብ ላይ በወቅቱ የነበሩት በዛ ላይ ክሊርሊ ለመግለጽ ሙከራ አድርጌያለሁና እነዚህ ኤሊቶች ስፔሻል ወረዳ እንዲከፈት ሲፈልግ ስልጣን ፈላጊ ነው። ስልጣን ይፈልጋል። ከይጋጨፌ ሆና ጎጌዶች ዛድረስ ይለው ሐላፊዎች የነበሩ ለምሳሌ እዛው መጻፍ ላይ እንደምታገኙት የጋጨፌ ወረዳ ምክትል አስተዳዳሪ የነበረው ሀገረ ማርያም አካባቢ ሄዶ ፖለቲካል እንትን ሲል ሞቷል። እንደዛውም ከጉጂም ወደ እና በሁለቱም ሳይድ ህይወት ጠፍቷል። እና ግን ትልቁ ሚና ሲጫወቱ የነበሩት ለምሳሌ ኤሊቶች ፖለቲካል ኤሊቶች ብቻ አይደሉም። ሀብታሞቹ ቡና ነጋዴ ሆኖ ውስጥ የሚሰራ መሬትህ ሊወሰድ ነው፣ የተገኘም ቡናህን ሽጥና ውጣ፣ እዛ ውስጥ ያለውን ጌዲኦ ጉጂዎች እንዲህ ሊያደርጉህ ነው፣ ቡና ያለውን በተገኘ ገንዘብ ሽጠህ ብትወጣ አይሻልም ወይ ነገ ባዶ ከምትቀር ስትለው ይሸጣል። ስለዚህ ሲሸጥ ለማን ነው የሚሰጠው? መልሶ ለዚህ ሰውዬ ነው የሚሸጠው። ስለዚህ እንትን እኮ ነው ኢንስትሩመንታል። እኛ በዚህ በቲዮሪ ላይ ኢንስትሩመንታሊዝም ቲዮሪ ነው። ኢንስትሩመንታሊዝም ቲዮሪ ምንድን ነው የሚለው? የፖለቲካ ስልጣን ፍለጋና ሀብትን ለማግበስበስ ጥቂቶች የምንታገለው ለአንተ ነው ብለው ህዝቡን ኢኖሰንት የሆነውን ህዝብ አነሳስተው ደም እንዲቃባ ያደርጋሉ። ከዚያ በኋላ አዳዲስ ወረዳዎች አዳዲስ ቀበሌዎች በሚከፈቱበት ጊዜ እነዚሁ ሰዎች ስልጣን ያገኛሉ። ሌላው ደግሞ ተፈናቅሎ ንብረቱን ሀብቱን ለቆ በሚሄድበት ጊዜ ሌላው ደግሞ ፖለቲካሊ ያልሆነው ደግሞ በሀብት እንትን የሚረዳውን ሰው እዛ ጌዲኦ ላይ እና ጉጂ ላይ እንዳየሁት በጥናቱ እንደተደገፈው ኤሊቶች የተጫወቱት ሚና ትልቅ ነው። ሌላው ኮንፍሊክት ኢንተርፕሪነሮች አሉ። እነኚህ መሳሪያ በመሸጥ የሚተዳደሩ አሉ። መሳሪያ በመሸጥ ድንበር አካባቢ ነው መሳሪያ በመሸጥ የሚተዳደረው ደግሞ በቀላሉ ጠመንጃ ክላሽ እያመጣሽ ጠመንጃ እያመጣ ይሰጣል። ስለዚህ ኮንፍሊክቱን ይባባስ እንዲመባቅ ያደርጋል። ስለዚህ በዚህ በኩል የፖለቲካ ስልጣን ፈላጊዎች እዛ አካባቢ ያሉትን ጌዴዎች ልዩ ወረዳ ይገባሃል፣ አንተ ለምንድን ነው በጉጂ ዞን ውስጥ እኛ ብዙ ነን፣ ስለዚህ ልዩ ወረዳ ይገባሃል አለ። ስለዚህ እዛ አካባቢ ያለውን ሰው ይመሰቅስታል ማለት ነው። ጠመንጃ ያቀብሉታል። ሌላው ደግሞ ጠመንጃ የሚነግደው ደግሞ ጠመንጃ ያቀብለዋል። ይሄ ጌዴዎቹን እዛም ያደርጉት ማለት ነው። እዚህ ደግሞ ያለው አሉ። እዚህ ደግሞ ጉጂዎቹ ደግሞ ማይኖሪቲ ውስጥ እንደዚሁ ስልጣን እዚህ ጋር ወረዳ እንዲከፈት ምናምን የሚፈልጉት እነኝም ደግሞ በዚህ አይነት ሁኔታ እነ ፖለቲካል ፓወር ፈላጊ ኤሊቶች የተማሩ በሀብታቸውም የተሻሉ የሆኑ ሀብት ያላቸው የተሻለ ሀብት ለማግኘት የሚፈልጉ ስልጣን ያላቸው የተሻለ ስልጣን ወይም ስልጣን ሳይኖራቸው የሌላቸውና ትንሽ የተማሩ ስልጣን የሚፈልጉትም ግጭቱ እንዲባባስ ሲያደርጉ መሳሪያ ለድንበርም ቀረብ ስለሚል ወደ ሀገረ ማርያም ያቤሉ ምናምን ልክ ኮንትሮባንድ ቡቃ እንድመጣ መሳሪያውንም ደግሞ የሚሸጡ ኮንፍሊክት ኢንተርፕሪነሮች ናቸው። ስለዚህ እነዚህም የዚህ የግጭቱ ተካፋዮች ናቸው። ኢኖሰንት የሆነውን ሰላማዊን ከአንድ አባት የተወለደውን የጌዴኦና የጉጂ ህዝብ እንዲጋጭ ሲያደርጉ ግጭቱ እንዲፋፋም ሲያደርጉ የነበሩ ናቸው። ሌላው በሃይማኖት ሰበብ ውስጡ የነበሩ ደግሞ በሃይማኖት ተቋሞች ውስጥም እዛ ጥናት ላይ እንደሚታየው የተለያየ ሃይማኖት የሚሰብኩ ውስጡ እዛው ሃይማኖቱ ግቢ ውስጥ ጸሎት እንደሚጸለይ ተኩኖ እንደገና ደግሞ ይሄንኑ የሚቀሰቅሱና በተለያየ መንገድ ስቴክሆልደሮች ነበሩት ግጭቱ። ኮንፍሊክት ኢንተርፕሪነሮች የተጫወቱት ሮል በጣም ትልቅ ነው። ጉጂና ጌዴኦ ስንል እንግዲህ ጉጂ ያው ወደ ኦሮሚያ ክልል ነው፣
ጌዲዮ ወደ ደቡብ ነውና ግጭቱ አሁን ላይ የፖለቲካ ማዕዘን ሲፈለግለትና ወደዛም ሲጠመዘዝ ይስማል። ይሄን ነው ሰው እንዴት ያስረዱናል ዶክተር ዳኝ? እኔ አይመስለኝም ምልክ ዶክተር አብይ ኮ ጠቅላይ ሚኒስትር ሲደረግ ኦሮሞ ስለሆነ አይደለም ጠቅላይ ሚኒስትር የተደረገው አቅም ስላለው በኢትዮጵያ አንድነት ላይ ስለሚያምን ማጆሪቲውም በኢትዮጵያ አንድነት ላይ ስለሚያምን በሚናገረው ነገር ኮሚትድ መሆኑን ህዝብ ስላየ ነው ድጋፍ ያገኘውና ከዛ ጋር ያዛል የሚል እምነት የለኝም። ቢኮዝ የመጀመሪያው አይደለም ይሄ ግጭት ሶስተኛው ነው። ከዛ ፊትም ማይነር ይሆኑ ግጭቶች አሉ። ለዚህ የከብት ዘረፋ የተለያዩ ድሮም የነበረ ለምሳሌ ትዳር ለመያዝ ሲፈለግ የተለያዩ ባህላዊ እንትን ላይ የሚከሰቱ ግጭቶች አሉ። ኖርማል ነው እሱ። ቦረናው ላይ አለ፣ ኦሮሚያ ጉጂ ላይም አለ፣ አርሲ ላይም አለ። እንደዚህ የተለያዩ ነገሮች አሉ። ከብት ሬድ የማድረግ ከዚያ በኋላ በሚቀጥለው ደግሞ የአንተ ግሩፕ መጥቶ እንዲህ የማድረግ ጀግንነትን ለማሳየት አንበሳ ገሎ የመምጣት እነኚህ ነገሮች ጥንትም የነበሩ ከዛ ጋር ተያይዞ ጎረቤት ያለ ኤትኒክ ግሩፕ አንዱ ከአንዱ ጋር ባህሉን ሰምሃዊ ቶለሬት የሚያደርገውን ሌቨል የዚህን ያህል ሰው መገዳደልና ንብረት የማቃጠል አካባቢን ለቀ ሄድልኝ ማለት ደረጃ ያደረሰ ሳይሆን ካልቸሩ ሶሳይቲው ራሱ ቶለሬት የሚያደርገው ከትዳር ጋር ከምን ጋር በተያያዘ ከጀግንነት ጋር በተያያዘ አንዱ ግሩፕ ጋር ገብተ ሬድ አርገ ሌላው ደግሞ በተራ አጽፈይታ ይመለስ ግን ዩ ሊቭ ቱጌዘር የዚህ አይነቱ ነገር ካልቸሩም ሶሳይቲም ቶለሬት የሚያደርግ የሚታወቅ በሌላውም ሶሳይቲ የሚታወቅ አይነት ደረጃ ድሮ የነበረ አለ። ከዛ አልፎ ነው እንግዲህ 1995 እና 1997 ላይ መጣውና አሁንም እንደገና ደግሞ መጥቷል። እዛ ላይ ሪኮመንድ ያደረኩ ይሄ ችግር መፍትሄ ካልተስ በጀለት በወጣቱ ማይንድ ሴቲንግ እንዲቀየር ካልተደረገ ይሄ ፖለቲሳይዝ የማድረጉ ነገር ኤትኒክ እንትን ላይ የማተኮሩ ነገር ወጣቱን ቆም ብሎ ኢሞሽናል ሳይሆን አንድነትን ያንዳባት ይሄ እዚህ ላይ በዚህ በሶፍትዌር ላይ ብዙ እንዲሰራ እዛ ላይ ሪኮመንድ ያደርጋል። እና ዝም ብሎ ብቻ ሬፈረንደም ብሎ በቁጥር ላይ ፎከስ ከማድረግ ሂስቶሪካል ባክግራውንዱ የህዝቡ አሰፋፈር ባህሉ ቋንቋ ታሪኩ እነዚህንም ግምት ውስጥ ያደረገ ነገር ቢሰራ ጥሩ ነው። ያለበለዚያ ግን ወሬ ጦር ከፈታው ወሬ ፈታው ነው እንትን ይዛው ያለው እነኛም ሰዎች እኮ ተያዙ ታዲያ ኮንፌስ አረጉ። ስለዚህ የሌለ ባንዲራ ሊሰቀል ነው ቀርጫ ለእንትን ሊገባ ነው እንዲህ አይነት ወሬ ተወርቶ ነው በዛች ሰዓት ትንሽ አንድ ቀን ሁለት ቀን አካባቢ ላይ አንስታብሊቲ ተፈጥሮ ጌዲዮ ውስጥ የነበረ ጉጂ ወደ ራሱ ጉጂ ውስጥ የነበረ ጌዲዮ ወደ ራሱ ዕቃጭ ነው ሲጓጓዝ ሜስድ አፕ ነው። ከዚያ በኋላ የሁለቱም የሀገረ ማርያም ወረዳና የገደብ ወረዳ ኃላፊዎች አባ ገዳዎች ጉጂና ሰዎች ትልቅ ሰዎች መጥተው ሰላማዊ እርቅ የተፈጠረው። ስለዚህ ከዚህ ከአሁኑ ከለውጡ ጋራ ግንኙነት ይኖራል የሚል ነው። አሁን ግን እኮ ከፊቱ አስከፊ ነው አይደል? ምን መሰለክ እንግዲህ የሰውም እኮ ቁጥር ቀላል አይደለም። ታዳጊ ሀገሮች ውስጥ ከ22 እስከ 25 ዓመት ባለው የህዝብ ቁጥር ደብል ያደርጋል እና ጌዲኦ ደግሞ ኢትዮጵያ ውስጥ ዘ ሞስት ፖፑሌትድ ኤሪያ ነው። በተለይ ወናጎ አካባቢ ለምሳሌ ብትመለከት ከ1000 ሰው በላይ በ1 ኪሎ ሜትር ስኩዌር የሚኖርበት ነው። ስለዚህ በሀገራችን ውስጥ ጌዲኦ አካባቢ most densely populated የሆነ ኤሪያ ነው። ስለዚህ population ደግሞ በትክክል ገርተ ካለ ያስከው unemployment የወጣቱ ስራ አጥ መሆን እንደገና ደግሞ በተለያየ ምክንያት በጌዲዮ አካባቢ በዝናብ ጥረት በመናምን ባለፈው እንደ ኢሊኖ ሆኖ እንሰቱን ቡናው የሚመጥፋት እነኚህ ነገሮች ተያይዘው ሁሉንም ነገርማ ካሁን ከለውጡ ከምኑ ጋራ የምናያይዝ ከሆነ እኛኮ ይሄ ደሃ ሀገር ነውና ግጭቶች ይኖራሉ፣ አለመግባባቶች ይኖራሉ። በጸዳ አምሮ ወንድማማቾች ተጣልተዋል ብለን ሁለቱንም በቀና መንገድ ባያስድ ሳንሆን እርቅ የሚፈጠርበትን መንገድ መፍጠር ነው የሚሻል ይመስለኝ እንጂ ፖለቲሳይዘር ገን ካሁን ለውጥ ጋር የጠቅላይ ሚኒስትሩ ኖ አይ ዶንት ቲንክ ምንም ሪሌሽን ደግሞ የለውም። የጌዲዮና የጉጂን ህዝብ ቀርበ ብትመለከት ፒስፉል ተዋዶ ተፋቅሮ ተዋልዶ የሚኖር ህዝብ ነው። እንደዛ ነው የሚለው ከዚህ ቀደም ቅድም ማነሳስተውታልና ጥናቶች ላይ ይሄ መንግስት ስለመጣ ስላልመጣ ሳይሆን ማንም ቢመጣ ማንም ቢወርድ ግጭቱ ሊከፋ እንደሚችል አስረድተውታል እንትናውታል። ስለዚህ ፖለቲሳይዝ አዝማሚያ አይኖረውም ማለት ነው እንደተናገሩ ጥናቱ ያንን ነው የሚያወራው። አሁን ምንድነው የሚሻለው ብሎ ለሚጠይቅ ምሁራንም ይሁን መንግስት የተቀመጡ ፖይንቶች አሉ ጥናቶች ላይ የተቀመጡት ፖይንቶችን እናወራና መንግስት ትኩረት ለምን አልሰጠውም ወደሚለው እንመጣለን።
እነዚህ የተቀመጡት ቀደም ተነሳስተዋል ተነሳስተዋቸዋል ግን አሁን ደርዝ ለማስያዝ ወይም ለማድረግ የተቀመጡት ቢደረጉ ይበጃሉ ውጤቱ ይሄን ችግር ለመቀረፍ ይሄ ይበጃል ተብሎ የተቀመጡት ወረቀት እኔ ሁሉንም ነገር ወደ መንግስትም አልወስድም ምክንያቱም ለዚህ ግጭት ምክንያት የሚሆኑ contributing factors ብዙ ሊሆኑ ይችላሉ። የpopulation ጉዳይ ዋና ጉዳይ ነው። ከዚያ በኋላ ከዚ ረሃብ ድርቅ አየር ጸባዩ መዛባት ባለፉት የተወሰኑ ጊዜያት እንሰትም ቡናም ጥሩ ያልነበረበት ሁኔታ ነውና የህዝቡ ረሃብ በአካባቢው ላይ የመምጣት ያየሩ ጸባይ መክፋት የpopulation ቁጥር እንትና ለማለት እንደገና ደግሞ ሁሉም ቦታ ላይ እንዳለው ሁሉም ቦታ ላይ አሁን መፈናቀል አለ ቁስል ያለበት ትንሽ ትንሽ ምክንያት በአበት አካባቢ የሚለኩሱ ኃይሎች ይኖራሉ የሚል እንደ ተወሰነ contributing factor blend ከወሰድን population ዶሰር ነው አሁንም ይሄ አሁን የሚመጣው ለውጥም የማይመቻቸው የተወሰኑ ሰዎች ሊኖሩ ይችላሉ ቀድሜ ነገርኳችሁ ምሳሌ ያለና በገንዘብ ኃይል የሚንቀሳቀስም ይኖራል የመሳሪያ ንግዱም ይኖራል እንደገና ደግሞ አሁን እንግዲህ በተለያየ ቦታ ላይ የተለያዩ ቡድኖች እንዲያረጉ ነው የሚሉት እነሱም እዛ ጋር የማይደርሱበት ምንም ምክንያት የለም ነገር አለና ወደ አንተ ጥያቄ ለመለስና ትሬንዱ የለም እዚህ ሀገር ላይ ብዙ ይጻፋል ግን ተከትሎ ይሄን ነገር በኃላፊነት ሜቢ መንግስት ሳይንስ ላይ ነው አሁን 730 ተብሎ እሱ ላይ ነው ፎከስ ይደረግ ዋናው ግን ሶፍትዌር ኮም ሳይንሱ ሙሉ ነገር ሶሻል ሳይንሱን ለማስተካከል ነው የሰው አኗኗርን ለማስተካከል ነው የተሻለ ኑሮ እንድንኖር የተሻለች ኢትዮጵያ እንድናይ ልጆቻችን የተሻለ ኑሮ እንዲኖሩ ከሆነ በአገር ደረጃ አይታችሁ እንደሆነ አሁን የሳይንስና ቴክኖሎጂ ውድድሮች ልማትና ምናምን ኮሚቴ አለ እስኩድ ጥሩ ጅማሬ ነው እንደዚሁ ሌላ ደግሞ ተቋም በየተቋሙ 45 ዩኒቨርሲቲዎች አሉ የሚሰሩ ነገሮችን የሚጠኑ ጥናት የጥናት ግኝቶችን ወደ ተግባር የመቀየር የዝም ብሎ ለሼልፍ የሚደረጉ ጥናቶች ተቀባይነትን አጥተው ተግባራዊ የሚሆኑበት ነገር እየተሰራ ነውና በአገር ደረጃ ይሄን ነገር የሚመለከት ምናልባት ወደፊት ያስፈልግ ይሆን ወይ በየዩኒቨርሲቲው የሚደረጉ ነገሮችን ይሄን አይነት ለውጥ ያመጡ የሚችሉ ከመሁራን የሚጠቆሙ ሪኮመንድ የሚደረጉ ግባቶችን እየወሰደ ወደ ቦታው ይሄ የሚመለከት አካል ይኖር ይሆን ወደፊት የዛ አይነት ጥያቄ ያለኝ ምናልባት ይኖራል የሚልምነት አለኝ አገሪቷ እንግዲህ ሰላምና ደህንነቷን በደንብ ተጠብቀን እንድንካል መጨረሻ ላይ ማስተላለፍ የሚፈልጉት ሐሳብ ካለ ዲአርሲ ዴንማርክ ሪፊጂ ካውንስል በእኔ የሚመራ የጥናት ለማድረግ ኦልሞስት ሁሉ ነገር ጨርሰን ነው ያለ ነው በቅርብ ወደ መስክ ለመውጣት ዝግጅታችን እያደረግን ነው ሌላው መንግስት አሁን የጀመረው ነገር አለ ከሀገር ውስጥም ከውጭም እነታማኝም እየሰሩ ያሉት ነገር በጣም ደስ የሚል ነገር ነው ኢትዮጵያዊነት ምን ማለት እንደሆነ ውጭ ያሉት በጣም አርአያ የሚሆን ስራ እየሰሩ ነው ከተለያዩ ክልሎች ትግራይ ክልልም ከገቢዎች ሚኒስትር ያደረገው ነገር የዚህ ክልል መንግስት ሁሉም በየአቅጣጫው ሌት አይደለም ጥሩ ነው ችግሩን ለመቅረፍ በተከታታይ ሚኒስትሩ ጀምሮ ሁሉ ብዙ ነገር እየተሰራ ነውና ስራው እዛው ማለት አሁን ዲስፕሌስድ ሆኖ ያለውን ሰው እዛ ቦታ እርዳታ መስጠት ዘላቂ መፍትሄ ያመጣል ስለዚህ እዛ የመጡበት ቦታ ላይ ያለው ችግር ምንድነው እሱን የሰውን ያመለካከት ኢትዮጵያዊ የሚል አይነት ያገር ለሁሉም እንደሚበቃ ያንድናት ልጆች ያንዳባት ልጆች መሆናቸውን የማስተማርና የአባገዳዎችን የባህል ሽማግሌዎችን በእነሱ በኩል የሚቀርበው አቀራረብ ነው ዘላቂ መፍትሄ ሊያመጣ የሚችለውና ምግብን ሰዎች በሰፈሩበት ቦታ መስጠት ወይ አሁን ያለውን ችግር ፍጻናቶች አጥቢ እናቶች አሉ እነኚህ አቅመ ደካማዎች ታማሚዎችን ቶሎ ችግሩ ጋር ደርሶ ችግሩን አትሊስት ከሞት የመታደጉ ነገር አሁን በተጀመረ ሁኔታ ሳይቀዛቀዝ ያንድ ሳምንት ፋሽን ሳይሆን በዘላቂነት ሁኔታ ችግሩን ለመቋቋም የሚደረገው ጥረት የሚደገፈው ነው እዛ የመጡበት አካባቢ ላይ ያለው ተመለሱ ብሎ መልአክ ብቻ ሳይሆን እዛ የሚሄዱበት ቦታ ላይ ብዙ ስራ ተሰርቶ ራሳቸው እንዲቀርቡ የማድረግ ኮሚቴ ተቋቁሞ ከዛው የመጡበት ይዞ የሚሄድ እንደዛ አይነት እዛ ያሉበት አካባቢ ላይ ያለውን ህዝብ ማይንድ ሴቲንጉን ቀይሮ እዛ ያለው ሰው የሚረዳበት ከኔ ጎረቤት ይወጣውን እኔም ከወዲያ በኩል ያለውም ሰውዬ አብልቶ አጥጥፎ በጠቅላይ ሚኒስትሩ ሲናገር
ዛሬ አፈናቀለ ነገ ሲፈናቀላል ምናምን ሲል ነበርና የዛ አይነቱ ነገር ሁላችንም ጋር እንዳይከሰት እዛ ቦታ ላይ ሄዶ የመስራቱ ነገር ከሰፋሪው ጋር ሳይሆን የሚመለሱበት ቦታ ከጉጂ ወደ ጉጂ የሚመለሰው ከጌዶ ወደ ጌዶ የሚመለሰው ጋር እዚህ የሚመለሱበት ቦታ ላይ ህዝቡን በጥንቃቄ በተለይ በሽማግሌዎቹ ከተያዙ ቀላል ነው። ሽማግሌዎቹን ግን ጫና አርገህ ማሳመን ሳይሆን በደንብ ብሬኖች ተደርጎ በደንብ አብሮ ለዘመናት የኖሩ ህዝቦች ናቸውና አብሮ የሚቀጥሉበት ሁኔታ ካሳመኑ ሽማግሌዎቹ ሁሉንም ነገር መቀየር ይችላሉ የሚል ነገር አለኝና ሌላው ምንድነው ኢሞሽን ጥሩ አይደለም ሰከን ብሎ ያገር ያስፈራል። ፖቴንሻል ለማደግ ፖቴንሻል አለን ለመጥፋትም ጫፍ ላይ አለን ይመስላልና በተለይ ወጣቱ ትውልድ ቆም ብሎ በርጋታ ያልማዝንስ ኡስሊያየ በሳታ ይጫውት የሚባል ነገር አላለም የመኖች ይሄ የሚያምሮ ቤታችን ሰፈራችን ውበቱ ምን ሁሉ ነገር ይጣፋል መሰደድ ሲመጣ ለዘመናት ከልጅነት እስከ ወጣት ያፈራው ሀብት በመሃል ላይ የቻለው ዘልቆ ሲሄድ ሌላው በመሃል እየሞተ ስንትና ስንት ነገር ተሸክመው አፍሪካ ምዕራብ አፍሪካ ውስጥ ሲሰደዱ እናያለን የመን ውስጥ እናያለን በሶሪያ የተለያየ አካባቢዎች ላይ የምናየው ነገር እዚህ መመጣበት ምንም ምክንያት የለምና ወጣቱ በተለይ ይሄ ሶሻል ሚዲያ ላይ የሚጻፉ ሮንግ ነገሮች እነዚህ ነገሮች ላይ ቆም ብሎ እንደ ሀገር መቀጠል አለበት ትውልድ መቀጠል አለበት በዚህ በእኛ ባለንበት ትውልድ በእኛ ላይ የሀገር ማብቂያ መሆን የለበትምና ቀጣዩ ልጆቻችን ደግሞ ባለተራዎቹ መቀበል አለባቸው የሚል ኃላፊነት ሁሉም ሰው እንደገና ደግሞ ዴቪልስ ፒት ያላቸው ሰዎች ምንድነው ከዚህ ምል ከግጭት ማን ይጠቀማል ምንድነው ማን ነው የሚጠቀመውና ሁሉም ሰው በኃላፊነት ቢመለከት የተሻለ ነው ቆም ብለን በኢሞሽን ባንነዳ የተሻለ ነው የሚል አመለካከት ነው ያለኝ። ዶክተር ዳኒ በጣም ነው ሰክነው እግዚአብሔር ይስጥልን። ሸገር ካፌ ሸገር ካፌ ሸገር ካፌ ሻይ ቡና ትሁን አንድ ነው።